የፀጉር ንቅለ ተከላ ያደረጉ አምስት ዝነኛ ወንዶች አሁን አሁን በኢትዮጵያም ጭምር የፀጉር ንቅለ ተከላ ከመለመዱ የተነሳ መላጣ መሆናቸው የሚቆጫቸው ወንዶች ሁሉ ይህንን ቴክኖሎጂ በመጠቀም ላይ ይገኛሉ። በመሆኑም በዛሬው ዕለት የፀጉር ንቅለ ተከላ ያደረጉ ዝነኞቻችንን እንዳስሳለን። በዚህም ከአምስት ወደ አንድ እያልን እንመለከታለን። ለቻናሉ አዲስ ከሆኑ ሰብስክራይብ፣ ፕሮግራሙን ከወደዱት ደግሞ ላይክ በማድረግ ተከታተሉን። ይህ የሀበሻ ምርጥ አምስት ነው። አምስት አርቲስት ያየሂራድ ማሞ። ያየሂራድ ማሞን ለማናውቀው ከህዝብ ጋር የተዋወቀው በኢቢኤስ ቲቪ ለረጅም ጊዜ ሲተላለፍ በነበረው ሞጋጆች ድራማ ዶክተር ሆኖ በሚሰራበት ጊዜ ነበር። በመሆኑም ይህ ድራማ ገና በሚጀምርበት አካባቢ ያየሂራድ ጸጉር ትንሽ መለጥ ያለ በመሆኑ እናቶች ወይ በለጋድሚው መለጠ ሲሉ፣ ወጣቶች ደግሞ ወይ ይሄ ልጅ ባይመለጥ መልከ መልካም ነበር ሲሉም ይስተዋላሉ። እርሱም ታዲያ ምናልባት መመለጡን አልወደደውምና በርግጥ መላጣ መሆን የሚያስደስተው ሰው አለ ብዬ አላስብም። እናም አርቲስት ያየሂራድ በሞጋቾች የቴሌቪዥን ድራማ የመጨረሻዎቹ ክፍል አካባቢ ጸጉሩን አስተክሎ ተከስቷል። ነገር ግን የእርሱን ጸጉር ማስተከል ከጥቂቶች በቀር አብዛኛው ሰው አያውቅም። ምክንያቱም በፊት የመለጠበት ሁኔታ በጣም በጥቂቱ በመሆኑ ነው። እናም እኛ የቀድሞ እና ያሁኑን ፎቶግራፎች በማግኘት ይህ አርቲስት የፀጉር ንቅለ ተከላ ካደረጉ ወንድ ዝነኞች አንዱ መሆኑን ዘግበናል። አራት ሰለሞን ካሳ። ሰለሞን ካሳን ለማናውቀው በኢቢኤስ ቲቪ የቲክቶክ አዘጋጅ ሲሆን በፈጠራው ዘርፍ የተሰማሩትንና ለህዝብ አርአያ ይሆናሉ ያላቸውን ሰዎች በተለያየ አጋጣሚ እየጋበዘና እያስቀኘን ያለ ዝነኛ ሰው ነው። በተለይ ቴክኖሎጂን የሚወዱና የሚያደንቁ ሰዎች አዳዲስ የቴክኖሎጂ ውጤቶችን መቃኘት ሲያስፈልጋቸው የእርሱ ፕሮግራም ቀዳሚ ምርጫቸው ሲሆን፣ በቅርቡ ደግሞ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ያደረገው አስተማሪ ቆይታ የብዙዎችን ቀልብ ስቧል። ታዲያ ይህ ወጣት ቲክቶክ የተሰኘውን ፕሮግራም በኢቢኤስ ቲቪ የጀመረ ሰሞን ጸጉሩ ራሰ በረሃ ነበር። እናም እርሱ የቴክኖሎጂ ነገር አይሆንለትምና የፀጉር ንቅለ ተከላ እንደተጀመረ ባወቀ ጊዜ ህክምናው ወደሚገኝበት በማቅናት የፀጉር ንቅለ ተከላውን በተሳካ ሁኔታ ለመፈጸም ችሏል። ታዲያ ለምንድን ነው አሁንም መላጣ የሚቆረጠው ለምትሉ ደግሞ የፀጉር ንቅለ ተከላው ሙሉ ለሙሉ እስኪያልቅ እንዲሁም ሙልት ብሎና ጠንከር ብሎ እስኪያድግ ሁሉም የፀጉር ንቅለ ተከላ ያደረጉ ሰዎች በዚህ መልኩ ፀጉራቸውን ቢስተካከሉ ተመራጭ ስለሆነ ነው። በመሆኑም ሰለሞን ካሳ የፀጉር ንቅለ ተከላ ካደረጉ ዝነኞቻችን አንዱ ነው ማለት ነው። 3 ዮኒ ማኛ። ይህን ሰው የምናውቀው በተለያዩ ማህበራዊ ገጾች ላይ በሚሰራቸው አስቂኝ ቪዲዮዎች ነው። በተለይም አርቲስቶችንና የሀገር መሪዎችን በመናቆር የሚታወቅ ሰው ሲሆን በዚህም ምክንያት በቅርቡ የዩቲዩብ ገጹ ሊዘጋበት ችሏል። እናም ዮኒ ማኛን ከዚህ ቀደም ያለ ኮፍያ ማየት የማይታሰብ ነገር ነበር። ምክንያቱ ደግሞ ፀጉሩ መላጣ ስለሆነ። ታዲያ እርሱ መመለጡ እጅግ ስለቆጨው ወደ ቱርክ ሀገር አቅንቶ ፀጉሩን ማስተካከል እንዳለበት አሰበ። ምኞቱንም እውን ለማድረግ ይህ የፀጉር ንቅለ ተከላ ወደሚገኝበት ከጓደኞቹ ጋር በማቅናት በተሳካ ሁኔታ ፀጉሩን ለማስሞላት ችሏል። በመሆኑም ይህንን ጉዳይ ለአድናቂዎቹ በተለያዩ የማህበራዊ ገጾች ደስታ በተሞላበት ፊት ለብዙ ጊዜ ሲናገር ነበርና እኛም ዮኒ ማኛን የፀጉር ንቅለ ተከላ ካደረጉ ዝነኛ ወንዶች አንዱ መሆኑን ልናውቅ ችለናል። 2 ይገረም ደጀኔ። ይገረም ደጀኔ አስቴር የተባለው አርቲስት በኢትዮጵያ የፊልም ኢንዱስትሪ በጣም ታዋቂ ከሆኑ ወንድ ተዋናዮች አንዱ ነው። በቅርብ ጊዜ ትውስታችን እናስታውሰው ካልን ደግሞ በሰው ለሰው ተከታታይ የቴሌቪዥን ድራማ የአዱኛን ገጸ ባህሪ የተጫወተ ሲሆን፣ በሞጋቾች ተከታታይ የቴሌቪዥን ድራማ ደግሞ የዶክተር ዮሐንስን ገጸ ባህሪ ተጫውቷል። እናም ይህ አርቲስት በተወሰነ መልኩ ጸጉሩ ገባ ብሎ የተመለጠ ሲሆን፣ እርሱ ግን በግሉ ጸጉሩን የማስተከል ህልም አልነበረውም። ነገር ግን ለአንድ የኢትዮጵያ ፊልም የተሰጠውን ገጸ ባህሪ እንዲጫወት ካስት በተደረገ ጊዜ የፊልሙ ፕሮዲውሰሮች ሙሉ ወጪውን ሸፍነውለት ጸጉሩን እንዲሰራ ቢፈልጉ የይገረም ደጀኔ ባለቤት ግን በሐሳቡ አልተስማማችም ነበር።
ነገር ግን ያው ፊልም መስራት ስራውና እንጀራው ነውና ባለቤቱን እንደምንም በማስማማት በኢትዮጵያ የፀጉር ንቅለ ተከላ ወደሚደረግበት ማዕከል ሄዶ ንቅለ ተከላውን በተሳካ ሁኔታ ሊያደርግ ችሏል። የዚህንም ከንቅለ ተከላው ፀጉሩ እስኪያድግ ያለውን የ3 እና የ4 ወር ሂደት ኢቢኤስ ቴሌቪዥን ተከታትሎ ለህዝብ አስቃኝቷል። በመሆኑም አርቲስት ይገረም ደጀኔ የፀጉር ንቅለ ተከላ ካደረጉ አርቲስቶቻችን አንዱ መሆኑን ልንዘግብ ችለናል። አንደኛ አስፋው መሸሻ። አስፋው መሸሻን ከዚህ ቀደም ኑሮ በአሜሪካ በተሰኘው ፕሮግራም በኋላም እሁድን በኢቢኤስ በተሰኘው ፕሮግራም አብዛኞቻችን እናውቀዋለን። ታዲያ አስፋው መሸሻን የሚያውቅ ማንኛውም ሰው መላጣ ስለመሆኑ ሳይገልጽ አያልፍም። እናም እርሱም ወግ ድረሰኝ በማለት የፀጉር ንቅለ ተከላውን ሊያደርግ ወደሚሰጥበት ማዕከል አቀና። ዶክተሮችም አዩት፣ መላጣውንም መረመሩ። በዚህ ጊዜ ግን መልካም ዜና አልገጠመውም። ዶክተሮች እንደሚሉት ማንኛውም ሰው የፀጉር ንቅለ ተከላ ከፈለገ ከራሱ ፀጉር ብቻ ተነቅሎ ለራሱ ነው የሚተከለው እንጂ እንደ ኩላሊት ከሰው መውሰድ አይቻልም። በዚህ ጊዜ አስፋውን የገጠመው ነገር ፀጉሩን ለማስሞላት የሚያስፈልገው የፀጉር መጠን 5000 ሲሆን ከእርሱ ግን መንቀል የሚቻለው 2000 ፀጉሮችን ብቻ ነው። እናም ይህ ሂደት ምናልባት መጀመሪያ የተነቀሉ ፀጉሮቹ እስኪያድጉለት በመጠበቅ በ3 ዙር ሊጠናቀቅ ይችላል። ታዲያ በትንሹ ከዓመት በላይ የሚፈጀውን ይህን ሂደት መታገስ ይችል እንደሆነ አስፋው በተጠየቀ ጊዜ አይ ይለፈኝ፣ መላጣዬ ትሻለኛለች ሲል መልሷል። እኛም እንግዲህ አስፋው መሸሻ ምንም እንኳን የፀጉር ንቅለ ተከላ ያላደረገ ቢሆንም ይህ መረጃ ምናልባት ንቅለ ተከላውን ማድረግ ለፈለገ ሰው ከጠቀመ በማለት ልንዘግብ ችለናል። ውድ የሀበሻ ምርጥ 5 ቤተሰቦች፣ ለዛሬ ያሰናዳንላችሁ ምርጥ 5 የፀጉር ንቅለ ተከላ ያደረጉ ወንድ ዝነኞቻችንን ይህን ያህል ካየን፣ በሌላ ጊዜ እንድንገናኝ ይህን ቪዲዮ ላይክ በማድረግ እንዲሁም ቻነሉን ሰብስክራይብ በማድረግና የደወል ምልክቱን በመጫን ቤተሰብ ይሁኑ። ቸር ያገናኘን። My fill.